አረ እንዳታስብ፣ አብርሃም በማርያም ተጠንቀቅ። ልብሴ ላይ በማርያም እሺ፣ ጎንበስ ሰድ ጌታ የወልጅ ጫፍ ላይ አድርጌ ምንድን ነው ይህን የሚያክል ብርቱካን እንዴት ነው ዜና የሚቀመጡ? ሰላም ጤና ይስጥልኝ ውድ የደቢጤ የምትዩ ቤተሰቦች እንደምን አላችሁ? እንዴት ሰነበታችሁ? ዛሬ ደግሞ ሰላም ሰላም ጤና ይስጥልን ያላችሁ እንደምን ቆያችሁ እንደምን ሰነበታችሁ? ዛሬም ተመልሼ መጥቻለሁ። በዛሬ እንግዲህ በቪዲዮ አልመጣሁም፣ በድምጽ ብቻ ነው የምታገኙኝ። እንግዲህ ዛሬ በዛሬ ቪዲዮቻችን እንግዲህ የተለያዩ ጉዳዮች እናያለን። ከዚህ ቀደም በዴቪድ ኤምቲ ወይ ደግሞ በዚህ ቻናል የተሰራውን ቪዲዮ እጋብዛችኋለሁ። ከሱ በተጨማሪ ግን ከሱ አስቀድመን እንግዲህ 13ኛ የለዛ አዋርድ ተካሂዷል። የለዛ አዋርድ ላይ የተጠበቁ ነገሮችም ተፈጽመዋል ወይ ደግሞ የተጠበቁ ውጤቶችን ተመልክተናል። ከእነሱ መካከልም እንግዲህ የአመቱ ምርጥ ነጠላ ዜማ ቴዲ አፍሮ ነአት የተሰኘ ሙዚቃ ተመርጧል ወይ ደግሞ ተሸልሟል። ሌላኛው ደግሞ የአመቱ ምርጥ የወንድ ተዋንያን በስንቱ አልተቻለም በስንቱ ቅጣ ወይ ደግሞ አለማየሁ ታደሰ አልተቻለም። ማዘር አሁን ይውሉት እሳቸው ተናግረው እስኪጨርሱ ቃል እንዳይተነፍሱ ተራን ሰጦታለን። እሺ ቀጥ በስንቱ ይህንን ጥበብ ለሰጠኝ ለገለጸልኝ ፍሬ እንዳፈራበት ለረዳኝ ለልዑል እግዚአብሔር ክብር ምስጋና ይሁን። ሌላኛው የአመቱ የምርጥ ሴት ተዋንያን በስንቱ ቅጣው ባለቤት ወይ ደግሞ ሚስት ሆና የምትሰራው ድራማው ላይ ማለት ነው ወይ ደግሞ ሲትኮሙ ላይ የምትሰራው መስከረም አበራም ተሸልማለች። እኔ እኮ ገና ልጅ ነኝ፣ ልጅ ውበቴም ገና እንዳለ አንዲት አልተመለከትኩም። የአመቱ ምርጥ አዲስ ድምፃዊ ኤልያስ መልካ ሽልማት ወጋያት የተሰኘ የሮፍናን ሙዚቃም ተሸልመዋል። የአመቱ ምርጥ ሙዚቃ ደግሞ ምርጥ ሙዚቃ ቪዲዮ ራሄል ጌቱ ተሸልማለች። ሌላ ደግሞ የህይወት ዘመን ተሸላሚ የተባለው ነዋይ ደበበም ተሸልመዋል። ሽልማቱ ላይ እንግዲህ የተጠበቁ ነገሮች ሆኗል። ምንም ሁሉም ሰው በአንድ አፍ የሚስማማበት ሽልማት ነው። ደስ የሚል ፕሮግራም ነበረ። ታላላቅ ሰዎች እነ ማህደር አሰፋ የበስንቱ ፊልም ወይ ደግሞ ተከታታይ ድራማ ተዋናዮች የተሳተፉበት ፕሮግራም ደመቅ ያለ ታላላቅ አርቲስቶች የተሳተፉበት ሲሆን በጣም ደስ የሚል ሽልማት ነበረ። የዛሬው አዲሱ ነገር እንግዲህ ሶሻል ሚዲያ ላይ ከነበሩት መካከል እነዚህ ናቸው። ከዚህ ቀደም በዚህ ቻናል ካስተላለፍኩላችሁ መካከል ከሁለት ዓመት በፊት የተሰራች ቻለንጅ ቪዲዮ አለች። እሷን ጋብዛችኋለሁ። እስከ መጨረሻ ድረስ እየተከታተላችሁ ተዝናኑበት። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ከኔ ጋር ቆዩ። ዛሬ ደግሞ ከጓደኛዬ ጋር ዴቭ አንድ ቻሌንጅ አዘጋጅቶልናል። እስቲ ራስህን አስታውቅ። አብርሃም እባላለሁ። በቃ አብረው። እሺ፣ አሁን ቻሌንጆቹን እንጀምር። ጀምር እስኪ። ሌዲስ ፈርስት ወይስ? እሺ፣ ሌዲ ጀምር። ቻሌንጁ ምን ይመስላል? ግን አንተ ጀምር፣ አንተ ጀምር፣ አንተ ጀምር። እሺ፣ አንቺ አነሳሽው ማለት ነው። ሰምን። እሺ፣ እቺ በጀመረ ብዙ ማለት ነው። አይ ኩሌ ደረሰ። ምንም ማድረግ አይቻልም፣ አይቻልም። ኩልን ከፍተ አይነት አስሮ የሷን አይነት አስሮ መቀባት እሷን ተቀባል። አይነት ታሰራል በግም ተቀባል። እኔን ኩል ለመቀባት አይነት አስሮ እሷን ኩል ለመቀባት እንኳን ለኔ ምን አንተን ግን እኔ በቀባው ጥሩ ነበር። ሰው ጀምር። በደንብ ነው ማስረዲ። አንቺ ነው እኮ ነው የምቀባሽ። አይኖ ቀባኝ ግን እንዳታይ ነው። ምን ሆነ የምቀባት አይኗን እታየ እንደል አንቺ አረብና አጥ በቃ አሪፍ ነው። ጌታ እንደ ይፈተልከ እሺ ነው ቁጭ ይሄ ቆይ ፊቷ ነው የምቀባት። ፊቷ ነው አይኗ የምቀባው። ምን ይቀባት? እሺ ነው እስቲ ስትደጊ ነው ማሻሻ ይቻላል። አቺ አንዴ ጊዜ አቀይ ነንጂ አንዴ ጊዜ እሺ ነው ትንከጥጭ አርፈሽ ቁጭ ብለሽ አንሽ እንዳሮጋሽ አብራም ቅድም ሽር ወሰን
በደንብ ገባ በደንብ አረዴ ምን ልጠይቅ ነው እሺ ያን ከታ እዚህ ጋር አራብራው ለጊዜ ለኛው ለማለት የቀረውንም እኮ ብዙ ነው ያመጣችሁ እንዴ ጌታ ነው እንደመጣ ዛሬ በቃ ይዲ አንቺ ቆይ በደንብ አብራም በጌታ በደንብ ነው እንዴ ምንድን ነው ታደርገው ያት ግለጥና እንዴት ነው ገባ እንዴ ያት ሰው ያት እንዴ ተይቴ አይ ንጌታ አይ ሲያን ፍርን እና ተሳስተ ያት ደንኪ ወይኔ ሰላሚ ዲብ እግዚአብሔርን ተጫወትክብኝሽ አንተ ደለስ አይንና ቅንድብና ግንባራ ተከብድ እሺ ሁለተኛው ነኝ እኔ ጌታ ወይ ምን ይሁን እሺ ከረሚላውን ከፍተሽ በአፍሽ አፍሽ ውስጥ አይደለም ከፍተሽ አፍስት ወደ አፍሽ ውስጥ መጣል እንደዚህ ማለት አይደለም ባፊሽ እኮ ነው የሚለው ባፊሽ አፍ ውስጥ እንደዚህ አፍሽ ይሄ ውስጥ ማለት ወደ ኋላ ይላል ማውስ ወደ ኋላ ይላል አረ ይሄ መግማ ማለት አልገባ ነው አልገባ ነው በኔ አፍ የኔ አፍ ውስጥ አይደል ወደ አረ ምን ነው ታርገት ዴቭ እናቲቱ በላስቲኩ ትይዣለሽ በላስቲኩ ባፊሽ አይደለም በዚህ በላስቲኩ እንደዚህ ናራ ታጣይለው እሺ እንደዛ ከበሪኮ ከኔ አፍስ ተረሳ ተጠቅ አፍሽና እንትን ሆነ ስራ አ እሱ በቃ አንተ አበል እኔ አንተ አፍስ አንተ ወደ ኋላ ተጠቅ ባፍ ይዘሽ ቆም እኮ ገባኛ ካፍታ አንተ ደሞ ወደ ኋላ ትላለህ በዛው ትላለህ ደስ ሲል ትላለህ ወይ ጉድ ባፍሽ አሁን ከረሜላው ነው መውደቅ ያለበት አፍ ውስጥ ላስቲኩ አይደለም እሺ ጎንበስ ሰድጌታ ይቆ አይ ይኸውልሽ ጫፍ ላይ አርግ አራታ ጓጊ አጥ ጻፈልኝ ሩአል ለመብላት እንደሽ አጓጉ አይወርክ እግዚአብሔርን ጎንበስ እንትበል ነፍሳይ ማርም እናቴ ትምት ነፍሳይ ማርም ዴቪ እኔ ግዴታ አሁን ታርቃለ ለዚህ ሻላ አይርሱ ነገር አፌ ነው መመኝኝ አረዲ በቃ ዝብይር ከራ እሺ አዎ ወደረ አያ ወይ እናት እንደገበኝ ነኝ ሳታ ያቻር ምን እንደገነጀ እንደገነ እኔ ጥፋት አይደለ እናት እንደዛ እንደ ወደ እንደ የኔ ጥፋት አይደለ ምንድ የራስ ያፍ ጅግር እኔ ነኝ ለተኛ አንተ አንተ እሺ አንተ ይተከለለው ዘመናዊውን ከረሜላ በልሽዋለሁ እስማ እንጻም ነው ተገርሞሽ ካለ ነገር አግልኝ ተቆንን በአፍ ይዘ አይኖ ላይ ማለት አይኔ ላይ ወደ ኋላ ታያለሽ አንቺ እሱ ይዘ አንተ ነህ ጭራሽ ልጣ አረ ምን ማለት አስፈልግ አይደለም እንደዚህ አፍ እንጂ እዚህ ያለ ዘዋለ ዝቅ ብለት ይዘውና አይኖ ቁጭ ባፊ አረ ቻሌንጅ ወይ ከረሚላው ያንተ ማቀላል ነው ያለው አይደል? ታችን መታከል ነገር አፍ አይኖብ ተፈስ ደብደብ እኔን እንደዚህ ቀላል መቀመጥ አለበት መቀመጥ አለበት መቀመጥ አለ እንዴ ምንድነው? እኔ ምንም ብርቱካን እንዴት ነው ዘይ ይቀመጥ አይ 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 እሺ ያ አንተ ከመደብ በቃ ጌታን በቃ አንድ ይኸውልሽ በደንብ ወደ ኋላ በደንብ ወደ ኋላ ይቀመጣል እሺ አሁን
ቀን ይባል እራሴ ላስቀምጥልህ ተቸገርኩ። አስቀምጠዋለሁ በቃ እንደዛው ምን ማለት እንደዛው አረ ማለት እሺ በእጅ ነው በእጅ አለ እንደዛው የስ ተስማ ምትዛት ምታዘገድ ግን እንደዚህ ጥያቄ ዝም ብሎ እኔ ነኝ ሙዝም ይዘ ልጠ ልጠሽ ሙዝም አንዴ ብለ ዛሬቻ መያ ችግር የለም ቤታል ሙዝ እንዴ አንቺ ነሽ እንዴ ሙሉ ባንዴ ሙሉ ማለት ባንዴ ሙሉ እግዚአብሔር ኧረ ጣጣ የለውም ሙሉ ባክ ኦ አይ ዘጋጀ ደስ ነው ቤት ያሽ ይላል ይኸውላችሁ ቢያንቀኝ ተጠያቂ አይደለሁም። እያያችልኝ ሆድን ባመኝ ሳሳቅሙ ጀምር ነው ቤዝ እንደዚህ ይቻላል እንደዚህ ነው ፈጣሪ ወይ አውጣሽ ጨሪ ከሰል የበላሽ ነው እንዴ አራውቃችሁ እንግቢ ወዳም ነሽ በጣም አታስቀርልኝ ሶፍት ያሽ የኔ ነኝ ሶፍት ማዘጋጀት ነበረብ ማንኛውም ሪቦን ነበር አመሰግናለሁ አሁን ከፍተ በአፈ ይዘ ወደ እሷ ወደ እሱ ወደ እሷ ወደ ነ አሁን በአፈ ይዘ ማጣጣት በአፈ ይዘ አልወረደልኝም እንደው እንትኑ እንጋ ሙዙ አጥር ነው በዛው እስቴፕ ባይ እስቴፕ ነው ደሙ ውስጥ ከዛ በኋላ ዋታ እኮ ጥሩ ነው አጣጣለው ያንቀው ያለው ትንሽ ልቀንሶ ካለው ላይ ይደፋል ቆይ ግን አልገባኝም እንደዚህ ያለ ልብሴ ላይ እንዳታ እናት አብርሃም ልብሴ ይልበርዶኝ አለሽ አብርሃም ስለ ስራት ደልሽ የዴፍ ስራ ነው አይገባኝም ንቀስ ከፈለክ ገለበጠብ ጌታ ነው አብርሃም ፕሊዝ በማርያም በማርያም እንዳታፈስብኝ አብርሃም በማርያም ተጠንቀቅ ልብሴ ላይ በማርያም ኧረ በቃ ከዚህ በላይ እኔ ሙሉ ነን የምጠጣ ኧረ ጌታ ነው አንፌር ነው ዋ አነቀኝ ብዙ ቢያንቀኝ ዋ ጠጣችኝ ዋ ሲያንቀኝ ምን ልታደርግ ነው በቃኝ እኔ ዋ ብዙ አልወድም ትላለ ነፋቸው አይማር ምን እናቴ ትሙት ዴቭ ግን ምን አስበን በጣም እያሰቃየ ነው እሺ ውድ ተመልካቾቻችን እንግዲህ ቻሌንጁ እንዳያችሁት ነው በጣም ፈታ ያደርግ ነበር ያው ድጋሚ ያሰቃይተውኛል እንግዲህ እግዚአብሔር ይመስገን እንደኔ ቀለል ቀለል ያለ እንደረሰኝ የኔ በጣም ከባድ ነበር ያው ፊቴን እንደዚህ ያበላሽብኝ አንደኛ ሁለተኛ አንድ ሙዝ በአንድ ያስበልኝ ወዳም ለማስበል ነው አንተ ሚዲያ ላይ ወዳም ለማስበል ነው አሪፍ አድርጌ እኮ ነው ግን የገባሽ ኧረ እባክህ ተው እንጂ ግንባር ነው ቅድም ለይታ ተቀኝ ያው አንደኛ ነሽ አሪፍ አድርጌ ነው የገባሁልሽ ምን ሆነ ነው ሰውዬ እንዲህ እስከዚህ ድረስ ከሆነ ይቀባል ሜካፕ በዓለማዊ ራሱ እንደዚህ አይቀባም እንጂ ቀለልክ ለማንኛውም ውድ ተመልካቾቻችን ይህን የሚስል ነበር እንዴት ነበር አሪፍ ነው ተመችቶኛል እኔ ግን ያው እያሰቃያችኝ ነው እንግዲህ የተከታተላችሁትን ይመስል ነበረ እንደምትወዱት እንደምትዝናኑበት ተስፋ አደርጋለሁ ቻናሉን ላይክ ሰብስክራይብ ኮሜንት በማድረግ የእኛ ቤተሰብ በመሆን ተቀላቀሉ እንላለሁ እናመሰግናለን